ዋው በጣም የሚገርም ዌብሳይቶች ናቸው። እዚህ ጋር እንደምታዩት እንግዲህ ወደ 37 ዶላር አካባቢ በነፃ የሚከፍለን ምርጥ ዌብሳይቶች ነው ማሳያችሁ ዛሬ። ዊዝድሮዋል ፕሩፍ ነው ማሳያችሁ ማለት ነው። ትክክለኛ ናቸው፣ ሌጂት ናቸው፣ የሚከፍሉ ናቸው እዚህ ጋር እንደምታዩት ማለት ነው። ስለዚህ የዌብሳይቶቹ ስም ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በአሪፍ እና በምርጥ ቪዲዮ ተመልሼ መጥቻለሁ። እስክሪን ላይ እንደምታዩት እንግዲህ ከነዚህ ከሶስት ምርጥ ዌብሳይቶች ገንዘብ ዊዝድሮ ሳረግ ሙሉ ቪዲዮን ነው ማሳያችሁ ማለት ነው። ትክክለኛ የሆኑ ዊዝድሮዋል ፕሩፍ ነው ማሳያችሁ ማለት ነው። ሙሉ ቪዲዮን አይታችሁ እንደጨረሻችሁ ዌብሳይቶቹ ላይ ሄዳችሁ ገንዘባችሁን ለመስራት በተርታ ማለት ነው እቺን የዲስክሪፕሽን ምልክት እዚህ ጋር የምታዩትን ተነኳትና ከፍ አድርጋችሁ እንግዲህ የዌብሳይቶቹ ሊንክ አንደኛ፣ ሁለተኛ፣ ሶስተኛ ዌብሳይት ተብሎ ይቀመጥላችኋል። እነሱ ሊንኮች በመንካት እዛ ላይ ሄዳችሁ ሳይን አፕ አድርጋችሁ አካውንት ከፍታችሁ ገንዘብ መስራት ትችላላችሁ ማለት ነው። ጓደኞቼ የመጀመሪያውን ሊንክ ከነካችሁት በኋላ እንደዚህ አይነት ቦታ ላይ ያመጣችኋል ማለት ነው። ዶጅ ፑል ይባላል የመጀመሪያው ዌብሳይት። ከዚህ በፊት ቪዲዮ ሰርቼላችሁ ነበረ እንዴት መስራት እንደምንችል፣ እንዴት ገንዘብ ማግኘት እንደምንችል በዚህ ዌብሳይት ሁሉንም ነገር አካውንት ከመክፈት እስከ መጨረሻው ድረስ ያለው ማለት ነው። ስክሪን ላይ የምታዩት ሙሉ ቪዲዮ ካያችሁት እንዴት በዚህ ዌብሳይት አማካኝነት ገንዘብ መስራት እንደምትችሉ ግልጽ ይሆንላችኋል። ዛሬ የማሳያችሁ የዊዝድሮዋል ፕሩፉን ወይም ደግሞ ሳውጣ ገንዘቤን የሚያሳይ ፕሩፍ ነው ማሳያችሁ። ስለዚህ እዚች ጋር ሎጊን ምትሯን ነው ምነቀው። እናንተ ሬጅስተር ለማድረግ ሬጅስተር ምትሯን ነክታችሁ አካውንት ከፍታችሁ መመዝገብ ትችላላችሁ። እዚህ ጋር እንደምታዩት አንድ አካውንት ነው መክፈት የምትችሉት። መልቲፕል አካውንት የምትከፍት ከሆነ ባን ትደረጋላችሁ ወይም ደግሞ ከዌብሳይቱ ትታገዳላችሁ። ኢሜይል ታስገባላችሁ፣ ዩዘርኔም ታስገባላችሁ፣ ፓስወርድ ታስገባላችሁ። ፓስወርዳችሁን ድጋሚ ትጽፉታላችሁ። ከዛ እዚች ጋር የምታዩትን አያግሪ ምትሯን ነክታችሁ እቺን ካፕቻ ትሞሏትና ከፍ አድርጋችሁ ሬጂስተር የምትለዋን ትነካላችሁ። ኢሜይላችሁ ውስጥ ቬሪፊኬሽን ሊንክ ይገባላችኋል። እሱን ቬሪፋይ ታደርጋላችሁ። ከዛ በኋላ መስራት ትጀምራላችሁ ማለት ነው። በዚህ ዌብሳይት አማካኝነት እኔ ሎጊን አድርጌ ላሳያችሁ ውስጥ ያሉትን ነገሮች እንደምታዩት ወደ ዳሽቦርድ ይወስደኛል ማለት ነው። የመጀመሪያው እንግዲህ እዚህ ጋር ከመጣችሁ በኋላ እንደዚህ አይነት ተባላይ ነው የሚያመጣችሁ። ዳሽቦርዳችሁ ነው ይሄ ፊት ለፊት ያለው ነገር ማለት ነው። እርን ለማድረግ እንግዲህ እዚች ጋር የምታዩትን ሶስቷን መስመር እንነካና እርን የምትላለች እዚች ጋር የምታዩትን እቺ እንነካለን። ሁለት አይነት መንገዶች አሉ፣ ኦቨር ዋል እና ፎሴት የሚሉ ማለት ነው። ካሁን እንግዲህ 51751 ኮይን አለኝ እስካሁን ያጠራቀምኩትኝ ዊዝድሮ ላለው ማለት ነው። እቺን ኮይን ዊዝድሮ የምትለው አነካለሁ እንደምታዩት ጓደኞቼ። ከዚህ በኋላ እንግዲህ ዊዝድሮ የምትለዋን ከነካው በኋላ በምንድን ነው ዊዝድሮ ማድረግ የምፈልገው ይለኛል። በእነዚህ በሶስት መንገዶች መውጣት እችላለሁ። ፎሴት ፔይ ይሻለኛል። ፎሴት ፔይ የምትለዋን እነካለሁ እንደምታዩት ጓደኞቼ። እንግዲህ ፎሴት ፔይ የምትለዋን ከነካም በኋላ ከፍ አድርገን ምን ያክል ነው መውጣት የምፈልገው ይለኛል። ሁሉንም ነው እንደምታዩት። ከዛ በዶጅ ኮይን ቀይሮ ያመጣልኛል። ከታች 2.6 ዶጅ ነው የሚመጣው ይለኛል እንደምታዩት ጓደኞቼ። 51000 ኮይኑ 2.6 ዶጅ ነው የሚመጣው ይለኛል። ከዛ በኋላ የፎሴት ፔ ኢሜል አድሬሳችሁን ከታች ታስገባላችሁ። ፎሴት ፔ አካውንት የከፈታችሁበትን ኢሜል አድሬስ ሜቢ ይሄን ቪዲዮ ስታዩ አዳዲስ ከሆናችሁ የፎሴት ፔ አካውንት ከሌላችሁ ስክሪን ላይ የምታዩትን ቪዲዮ በማየት ፎሴት ፔ አካውንት መክፈት ትችላላችሁ። ከዛ በኋላ የከፈታችሁበትን ኢሜል እዚች ጋር አስገብታችሁ ዊዝድሮ ማድረግ ትችላላችሁ ማለት ነው። ይሄው አስገባሁኝ። ሚኒመም ዊዝድሮዋል ወደ ፎሴት ፔ 1000 ነው። እኔ ያለኝ 51000 ኮይን ነው። ስለዚህ ዊዝድሮ የምትለዋን እንነካለን። ልክ እንደዚህ ፊው ደግሞ ተቆራጭ አይኖርም፣ ዜሮ ነው ወደ ፎሴት ፔ ስለሆነ ማለት ነው። ዊዝድሮ የምትለዋን ቺን እነካለን፣ አረንጓዴዋ ማለት ነው። ልክ እንደዚህ ጓደኞች እንግዲህ ጉድ ጆብ ይላል። 2.68 ዶች ኮይን ተልኮልሃል ወደ ፎሴት ፔ አካውንት ይለኛል። ይሄው እዚህ ጋር እንደምታዩት ፎሴት ፔ ውስጥ ገብተን ቼክ እናድርግኝ። እንደምታዩት 2.6 ዶጅ ይላል። ወዲያውኑ ነው የገባው፣ ኢንስታንትሊ ተልኮልኛል ማለት ነው። እዚህ ጋር እንደምታዩት 26 ኖቬምበር 2021 ይላል። ያሁን ፔመንት ነው ማለት ነው። እዚህ ጋር እንደምታዩት ስለዚህ ገብቶልኛል፣ ዶጅ ኮይን አስገብቶልኛል ማለት ነው። ይሄ ከመጀመሪያ ዌብሳይት ዊዝድሮዋል ፕሩፍ ነው። ወደ ሁለተኛው ዌብሳይት እንሄዳለን ጓደኞቼ። ሁለተኛው ሊንክ ከነካችሁት በኋላ እንደዚህ አይነት ቦታ ላይ ያመጣችኋል ማለት ነው። ዶጅሜት ይባላል ይሄኛውም ዌብሳይት ማለት ነው። ስለዚህ ስታርት ኤርኒንግ የምትለዋን ነክታችሁ አካውንት ትከፍታላችሁ ማለት ነው። ከዚህ በፊት ቪዲዮ ስለሰራው አካውንት ከፍታችሁ እንዴት ሁሉንም ነገር ማድረግ እንደምትችሉ ቪዲዮ ስለሰራው ስክሪን ላይ የምታዩትን ቪዲዮ በማየት ቻናል ውስጥ ገብታችሁ ሁሉንም ነገር መረዳት ትችላላችሁ። አሁን ማሳያችሁ ዊዝድሮዋሏን ብቻ ነው ማለት ነው። ስለዚህ አካውንት ለመክፈት ዩዘርኔም ታስገባላችሁ፣ ኢሜል ታስገባላችሁ፣ ፓስወርድ ታስገባላችሁ፣ ኮንፊርም ታደርጋላችሁ። እቺን አይ አም ኖት ሮቦት የምትሏን ትነካላችሁ። ከዛ ከታች የምትዋትን ሬጅስተር የምትሏን ስትነኩ አካውንት ከፍታላችሁ። እኔ አካውንት ስላለ ሎጊን አድርጌ ልግባና ላሳያችሁ። እንደምታዩት እንግዲህ ጓደኞቼ አካውንት ውስጥ ገብቻለሁ ማለት ነው።
እዚህ ጋራም እንደምታዩት ዳሽቦርድ ላይ አምጥቶልኛል። እንደምታዩት ሌቭል 48 ላይ ነው ያለው ይለኛል። ሌቭል ማለት ብዙ ስራ በሰራችሁ ቁጥር የምታገኙት ነው። ኤክስፒ ደግሞ ሪዋርድ ፖይንታችሁ ነው። ከፍ ባለ ቁጥር የምታገኙት የምትሰሩት ስራ የሚከፍላችሁ ገንዘብ ከፍ ያለ ይመጣል። ብዙ ስራ የምትሰሩ ከሆነ ብዙ ታገኛላችሁ ማለት ነው። ስለዚህ አሁን እኔ ማሳያችሁ እንዴት እንደምትሰሩ ሳይሆን ዊዝድሮ አደራረጉን ብቻ ነው እዚህ ቪዲዮ ላይ እንዴት እንደምትሰሩ አካውንት እንዴት እንደምትከፍቱ ሁሉንም ነገር እንዴት ቬሪፋይ እንደምታረጉ ስክሪን ላይ የምታዩትን ቪዲዮ በማየት ሁሉንም መረዳት ትችላላችሁ ማለት ነው ጓደኞቼ። ስለዚህ እቺን ሶስቷ መስመር እንነካና አሁን እንደምታዩት ጓደኞቼ እንግዲህ ዊዝድሮ የምትለዋን እነካለሁኝ። ዊዝድሮዋል ፕሩፍ ነው ማሳያችሁ በዚህ ቪዲዮ ብያችኋለሁ። ስለዚህ እዚህ ጋር እንደምታዩት ወደ 136,000 ኮይን አለኝ። ይህም በራሱ ኮይን ነው የሚከፍለን። እዚህ ጋር እንደምታዩት በቀን 5 ጊዜ ማውጣት እንችላለን፣ ሚኒመም ዊዝድሮዋሉ ላይ ስንደርስ ማለት ነው። እዚህ ጋር እንደምታዩት በብዙ አይነት ክሪፕቶ ከረንሲ ነው የሚከፍለን ማለት ነው። ወደ ፎሴት ፔይ፣ ወደ ሌሎች ክሪፕቶ ከረንሲ ዋሌቶች፣ ወደ ኮይን ቤዝ፣ ወደ ኤክስፕረስ ክሪፕቶ፣ ወደ ፈለግነው ዳይሬክት ዋሌቶችም ይከፍለናል። ለእናንተ ለማሳየት በትሮን ይሄንን አወጣዋለሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ዊዝድሮ ነው የምትለዋል ትሮን የምትለዋን ዊዝድሮ ነው የምትለዋን እነካለሁኝ። እዚህ ጋር እንደምታዩት ነክቻታለሁ። እንደምታዩት ጓደኞቼ እንግዲህ ከዚህ በኋላ ትሮን ዋሌት ይላል። እችኛዋን እቀይራታለሁ። ዋሌት ሜትዳችን ዊዝድሮ የምናደርግበትን ሜትድ ማለት ነው። ወደ ፎሴት ፔ መሄድ አለበት። ፎሴት ፔ ላይ ነው መቀበል የምፈልገው። ፎሴት ፔ የምትለዋን እነካለሁኝ። ከዚህ በኋላ የፎሴት ፔ አካውንት የከፈትንበትን ኢሜል አድሬስ ነው እዚህ ጋር የሚያመጣልን ማለት ነው። አቬሌብል ኮይንስ ይለኛል። $1.36 አካባቢ 4.76 ትሮን ይመጣል። ሚኒመም አማውንት ዊዝድሮ ለማድረግ እንግዲህ 0.1 ቲአርኤክስ ነው። 14 ቲአርኤክስ ነው ዊዝድሮ የማደርገው። ፊው ምንም ነው። ዊዝድሮ የምትለዋን ብቻ ነው የምንነካው አሁን ማለት ነው። ስለዚህ ጓደኞቼ እናንተም ዊዝድሮ የምትለዋን ትነካላችሁ ልክ እንደዚህ ማለት ነው ጓደኞች። ከዚህ በፊት አውጥቼ ነበር ከዚህ ዌብሳይት ላይ 14.76 ትሮን ነው አሁን ላይ እያወጣሁኝ ያለሁት። ወደ ፎሴት ፔ ነው የሚገባው። ሶስተኛ ዌብሳይት ደግሞ ክሪፕቶ ዊን ይባላል። ከዚህ በፊት ለዚህም ቪዲዮ ስለሰራሁላችሁ አካውንት እንዴት እንደምከፍቱ እንዴት እንደምሰሩ እሱን ቪዲዮ በማየት መረዳት ትችላላችሁ። አሁን ማሳያችሁ ዊዝድሮዋል ፕሩፍ ነው የሚሆነው ማለት ነው። ስለዚህ ረከፍ አድርጋችሁ እንግዲህ ዊዝድሮ የምትላለች እች ጋር የምትባትም ማለት ነው ዊዝድሮ የምትለዋን እንነካለን። ዋሌታችሁን ኦልሬዲ ሊንክ አድርገናል እዛኛው ቪዲዮ ላይ ስላለ ድጋሚ አላሳያችሁም። ከዛ ፎሴት ፔ ነው ዳይሬክት ላችኋል። ወደ ፎሴት ፔ ነው መውጣት የምፈልገው። ፎሴት ፔ የምትለዋን መርጣለሁ እንደምታዩት። ከዛ በሳቶሺ ያለኝ እንግዲህ 364 ነው። በትንሹ ወደ ፎሴት ፔ ለማውጣት 200 ሳቶሺ ነው በቢትኮይን የሚጠበቅብኝ ማግኘት ማለት ነው። 200 ሳቶሺ አለኝ። 364 ስለሆነ ይበልጣል። 15,000 ነው ግን ዳይሬክትሊ ለማውጣት። ስለዚህ ብዙ ስለሆነ ወደ ፎሴት ፔ አውጥተን ስዋፕ አድርገን በትንሽ ፊ ደግሞ ወደ ሌሎች ዋሌቶች መላክ እንችላለን ማለት ነው። ፎሴት ፔ አሪፍ የሚሆነው ይሄ ነው። ለብዙ ዌብሳይቶች ኮምፓቲብል ነው እና አሪፍ ነው ማለት ነው። አሁን እዚህ ጋር ፓስወርዳችንን እናስገባለን ማለት ነው። እናንተም አካውንት ከፍቶ የከፈታችሁበትን ፓስወርድ እዚህ ጋር ታስገባላችሁ። ፓስወርድን ካስገባሁኝ በኋላ ዊዝድሮ ቢቲሲ የምትሏን ነው ምነካው ማለት ነው። እንደምታዩት አረንጓዴዋን እነካለሁኝ እዚህ ጋር የምታዩትን ጓደኞቼ። ከዚህ በኋላ እንግዲህ ዩር ፔመንት ሀዝ ቢን ሴንት ይላል እዚህ ጋር እንደምታዩት ክፍያችሁ ተልኳል ይላል። ፎሴት ፔ ላይ እንደምታዩት ኢንስታንትሊ ወይም ደግሞ ወዲያውኑ ቢቲሲውን ልኮልኛል ክሪፕቶዊን ዶት አዮ ይላል። ይሄው እዚህ ጋር እንደምታዩት ኖቬምበር 26 2021 ይላል። ይሄው እዚህ ጋር እንደምታዩት ስለዚህ ወዲያውኑ ልኮልኛል እዚህ ጋር እንደምታዩት ማለት ነው። ስለዚህ ይሄም ትክክለኛ ነው፣ ይከፍላል። እናንተም ገብታችሁ ገንዘብ መስራት ትችላላችሁ በእነዚህ በሶስቱ ምርጥ የሆኑ የተመረጡ ከፍተኛ ከፋይ የሆኑ ክሪፕቶከረንሲ ፔይንግ ዌብሳይቶች ማለት ነው። ፎሴት ዌብሳይቶች ወደ ፎሴት ፔ አማካኝነት እንዲሁም ወደ ኖርማል ወደ ኮይን ቤዝ ሊሆን ይችላል ወደ ኖርማል ዋሌቶቻችሁ የተለያዩ ክሪፕቶ ከረንሲዎችን በመሰብሰብ እንግዲህ ገንዘብ መሰብሰብ ትችላላችሁ። በአጠቃላይ እንግዲህ ይኸው እዚህ ጋር እንደምታዩት $37 አለኝ አሁን ላይ ባለው ሁኔታ ማለት ነው ፎሴት ፔ አካውንቴ ላይ እንደምታዩት። ስለዚህ እነዚህ በመሰብሰብ ብዙዎቹን አብዛኞቹን በማግኘት ወደ ፈለጋችሁት ደግሞ ስዋፕ እያደረጋችሁ ኢንቨስት ማድረግ ትችላላችሁ። ወደ ትሮን አድርጋችሁ ሌሎች ላይም እንደዛ በማድረግ እንት ማለት ትችላላችሁ ማለት ነው ጓደኛ። አዲስ ሰዎች ከሆናችሁ ወይም ቪዲዮ ለመጀመሪያ ጊዜ የምታዩ ከሆነ ሰብስክራይብ አድርጋችሁ ወደ ምልክቷን በመንካት ቤተሰብ በመሆን እንደዚህ አይነት ምርጥና አሪፍ አሪፍ ቪዲዮዎች በመለቅበት ሰዓት ላይ የማሳወቂያ መልእክት ወይም ኖቲፊኬሽን ደርሳችኋል ማለት ነው። እንዲሁም የላይኳን ምልክት ንኳት፣ ምክንያቱም እንደናንተ ኦንላይን ላይ መቶ ገንዘብ መስራት ለሚፈልግ ሰው ስለምትጠቅም ላይክ ማድረጋችሁ እናንተ እሱ እንዲያይ ስለሚያደርግ ላይክ የምትለዋን ምልክት በመንካት እነሱንም እንድትረዷቸው ሀሳቤን አስተላልፋለሁ። ላይክ የምትሉ አንድኩ አመሰግናለሁ ጓደኞቼ። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።